አገር ውስጥና በውጭም የምትኖሩ የቃለ ህይወት ቤተክርስቲያን አማኞች ቅዱሳን በክርስቶስ ኢየሱስ ስም ሰላም እንላችኋለን። ካለፈው ጥር ወር ጀምሮ በኩርፍቱን ወተመለከተ ብዙ የገንዘብ አሰባሰብ እንቅስቃሴ ስናደርግ ነው የከረምነው። ሰሞኑን የሥራ አስፈጻሚም የቦርድም የጠቅላላ ጉባኤም ስብሰባ አድርገናል። በዚህ ባደረግናቸው ስብሰባዎች ሁሉ እስካሁን ድረስ የተሰበሰበውን ዝርዝር ነገር አይተናል። በዚህ ደግሞ አንደኛ እግዚአብሔርን በትልቁ አመስግነናል። በዚህ ደግሞ የተሳተፋችሁትን ሁላችሁንም በኢየሱስ ክርስቶስ ስም ልንባርካችሁ እንፈልጋለን። እግዚአብሔር በጽኡ በትልልቅ ትሩፋቶችን በዚህ የገንዘብ አሰባሰብ ሂደት አሳይቶናል አይተናል። አንድነቱንም ያጠናከረበት ሁኔታ አለ። እርቅ ተፈጸመበት ጉዳይ አለ። ገንዘብ ደግሞ መሰብሰብ የሚችለውን ያክል እንኳን ባይሆን ተሰብስቧል። በዚህ እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ የተባበራችሁትንም ሁሉ በአገር ውስጥም ከአገር ውጭም ያላችሁትን ምእመናን ቅዱሳን ሁሉ ከቤተ እምነታችንም ውጪም ይብን ሌሎች ቤተ እምነቶችም ጭምር በፈቃደኝነት የተሳተፉ ስላሉ እነዚህን ሁሉ ጌታ ይባርካችሁ ማለት እንፈልጋለን። ትልቅ ነገር ነው የሆነው። እንደዚህም ሆኖ በስራ አስፈጻሚም በቦርድም እንደዚሁም ደግሞ በጠቅላላ ጉባኤ መሰብሰብ ከሚገባው አንጻር ስናየው በጣም ትልቅ አይደለም። ከተጠበቀው እና ካቀደነው ጋራ የሚሄድ የሚመጣጠን አይደለም። ስለዚህ በየደረጃው እንግዲህ ባደረግናቸው ስብሰባዎቹ ላይ ደግሞ ዝርዝሩን ከገመገመን በኋላ የደረሰንበት መደምደሚያዎች አሉ፣ ውሳኔዎች አሉ። እነዚህ ውሳኔዎች ይሄኛውን የመጀመሪያ ዙር ዘመቻ ብለን ነው የምንወስደው። የመጀመሪያውን ዙር ዘመቻ አሁን በዚህ ባናበቃ ይሻላል። እስከ ሰኔ 30 ድረስ የተንጠባጠቡ ብዙ ቦታዎች ላይ ስላሉ ይብን መንቀሳቀስ ያልጀመሩ ህብረቶች እንዳሉ ሰምተናል፣ አጥቢያዎች እንዳሉ ሰምተናል። አንዳንዶቹም ቀጠናዎች ደግሞ መሰብሰብ የሚገባቸውን ያክል አይደለም የሰበሰቡት። ስለዚህ ከምንጠብቀው በታች የተንቀሳቀሱ ብዙ ስላሉ እነዚህን ነገሮች በደንብ አጠናክረን መቀጠል አለብን። እስከ ሰኔ 30 ድረስ መድረስ የሚገባንን ያክል ለመድረስ የምንችለውን ሁሉ ነገር ማድረግ እንደሚገባን እስከ ጠቅላላ ጉባኤ ድረስ ያለው አቅጣጫና ውሳኔ ይሄንን ነው። በፊትም የወሰኑትን ውሳኔ ነው የታደሰው። አሁን በተለይ በቦርድ እና በስራ አስፈጻሚ ይህንን ነገር አጠናክረን መቀጠል ይኖርብናል። አሁን በዚህ ከዚህ በፊት ያወጣነው ስልት የአሰባሰብ ዘዴ አልተቀየረም። ባለበት ሁኔታ እንዲህት ነው ተጠናክሮ ነው ያሰብነው። አሁን ከምእመናን መሰብሰብ ያለበት፣ ከአባላት መሰብሰብ ያለበት፣ ከአገልጋዮች መሰብሰብ ያለበት፣ ከአመራሮች መሰብሰብ ያለበት ሁሉ እንዲሰበሰብ ከዚህኛው ነገር የሚጎድል ሰው መኖር እንደሌለበት ፕላስ ደግሞ ያው ቃለ ህይወት አንድ ናት። በሀገር አቀፍ ደረጃ ነው የምንንቀሳቀሰው። ስለዚህ እንደ አንድ አካል ሆነን ሌላ ነገር ውስጥ ሳንገባ ይህንን ነገር አጠናክረን መቀጠል አለብን። አንዱ ያየነው ነገር ብርቱ እንቅስቃሴ ያደረገው አመራሮች ባሉበት ቦታ ላይ ውጤቱም በጣም ጥሩ ነው የነበረው። እንግዲህ አመራር ወሳኝ መሆኑ ይታወቃል እና አመራሩ በደንብ ባልተንቀሳቀሰባቸው ቦታዎች፣ ባልተጋባቸው አካባቢዎች ላይ ትልልቅ ጉድለቶችን አይተናል። በቀጠና ደረጃም፣ በህብረት ደረጃም፣ በአጥቢያ ደረጃም ቢሆን አመራሩ የሆነውን ያክል የተንቀሳቀሰውን ያክል ነው ውጤት ማግኘት የምንችለው። መቼም ይታወቃል አመራሩ ያደረገውን አይነት ነው የተኛውም ቦታ ላይ የሚሆነውና የአመራር ውሳኔ ወሳኝ ነው። የአመራር እንቅስቃሴ፣ የአመራር ትጋት ወሳኝ ነው በጣም። ስለዚህ በጌታ ስም እንጠይቃችኋለን አመራሮች ባላችሁበት በሁሉም ቦታ ላይ በቀጠናም፣ በህብረትም፣ በልዩ ህብረትም፣ በአጥቢያም፣ በተለይም በአጥቢያ ያላችሁ አመራሮች በዚህ ጉዳይ ላይ የበኩላችሁን በጎ አስተዋጽኦ እንድታደርጉ በእውነት ማሳሰብ እንፈልጋለን። በከፍተኛ ደረጃ እንድትንቀሳቀሱ አደራ ማለት ሁሉ እንፈልጋለን። እናንተ ካልተንቀሳቀሳችሁ ማንም ይህንን ጉዳይ ሊያሳካ የሚችል ስለሌለ
ይሄንን ማሳሰብ እንፈልጋለን። አሁን ገና ልንሰራ የምንችለው ነገር ሰፊ ስራ ገና ነው ያለው። አሁን ሰሞኑን ሁሉ ያስመረቅነው አለ ከዚህ በፊት የተሰሩትን ስራዎች ኩርፍቱ ማዕከል ላይ በጣም ደስ የሚል እንቅስቃሴ አለ። ያው ገንዘቡ በበቂ ደረጃ ቢመጣ ከዚህ በላይ ሰፊ ስራ መስራት የምንችልበት እድል ስላለው ይሄን ጉዳይ በፍጹም ማናችንም ብንሆን ቻል ማለት የለብንም። ይሄኛውን ጉዳይ ደግሞ በተጠና መንገድ ለማስቀድ ሰሞኑን ዝርዝር የማስተር ፕላን ስራ እንድሰራ የሚያጠና ድርጅት ተለይቷል። እዛ ወዛው መሰረት በዚህ ሳምንት የሚጀመር እንቅስቃሴ አለ። አጭር ጊዜ ውስጥ ሊጨርሱ የሚችሉበት ሁኔታ አለ። በዝርዝር እንደተነጋገርነው ከሆነ በጣም ብዙ ልምድ ያላቸው አካላት ናቸው ይሄንን ማሸነፍ የቻሉት። እንደ እግዚአብሔር ፈቃድ ሆኖ በጣም ብዙ ልምድ ከሺህ በላይ ፕሮጀክቶችን የሰሩ በተለያዩ ቦታዎች ላይ ያሳኩ እና ወንጪ የሚባሉትንም ማዕከላት ጭምር ዲዛይን የሰሩ ብዙ ኪሎ ሜትሮችን አልፈው የሰሩ ሰዎች ናቸው ይሄንን ያሸነፉት። ስለዚህ በዚህኛው ነገር ላይ ደግሞም ጌታን የሚያውቁ አማኞችም ስለሆኑ ቅናቱም አላቸው፣ የልብ ቅናትም አላቸው። እንደተነጋገርነው እንዳየነው ከሆነ ብዙ ሊሰሩ የሚችሉት ካሰብነውም በላይ ልምዳቸውን ጭምር ተጠቅመው ዝርዝር ስራ የሚሰሩበት ሁኔታ ስላለ ይህን ስራ ደግሞ ዲዛይኑም በማስተር ፕላኑ እንዳለቀ የሚሰራ ነው፣ ደረጃ በደረጃ የሚሰራ ነው። ያ ነገር ደግሞ ዲዛይኑ መሰራት ብቻም ሳይሆን አሁን ያለውንም ተግዳሮት መቋቋም የምንችለው የተሰራውን ማስተር ፕላን እና ዲዛይኑን ወደ ተግባር ስንቀየር ማልማት ከቻልን፣ ማልማት ደግሞ እንደምንችል ታይቷል፣ በደንብ እናለማለን። ስለዚህ ይህንን ጉዳይ ደግሞ ከፋይናንስ ውጭ ብዙ የሚታሰብ ነገር ስላልሆነ ይህንን ፋይናንሱን ችግር ለመፍታት እንደጀመርነው እስከ ሰኔ 30 ድረስ አሟጠን ገቢ የማሰባሰቡን ነገር አተኩረን ከሁሉም ጋር ደግሞ ተባብረን ተቀናጅተን ይህን ስራ መስራት ይኖርብናል እና እስካሁን የተሰበሰበውንና የገባውን ገንዘብ በተመለከተ ዶክተር ስምዖን ሙላት የቤተክርስቲያናችን ዋና ጸሐፊ ዝርዝሩን ያቀርባሉ። እንግዲህ በርትተን እንድንሰራ እግዚአብሔር እንዲያተጋን፣ እግዚአብሔር ደግሞ እንዲረዳን እንዲደግፈን ብዬ ነው ማስተላለፍ የሚፈልገው። ጌታ አብስቶ ይባርካችሁ ማለት ትፈልጋለሁ። እኔም እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። በዚህ ዘመቻ የተሳተፋችሁትን የተጋችሁትን ሁሉ እግዚአብሔር ይባርካችሁ ለማለት እንወዳለን። ይሄ የኩሪፍቱና አልማ ዘመቻ በሀገር አቀፍ ከመጀመራችን በፊት በቴሌግራም ላይ በነበረው ቡድን ውስጥ በመሳተፍ መስጠት እንደተጀመረ ይታወቃል። ገንዘብ በዛን ጊዜ የሰጣችሁ ሰዎች ነበራችሁ። በዛን ጊዜ በየጊዜው እየገባን በዝግ አካውንቶች በተከፈቱት 5 አካውንቶች ውስጥ የገባውን ብር አፕዴት እንሰጥ ነበረ። ዘመቻው በስፋት ከተጀመረ በኋላ ግን አንድ ላይ ሰብሰብ እስኪል ድረስ አቆይተነዋል መግለጡን። አንዳንዶች ሲጠይቁ ነበረ፣ ምን ያህል ገባ፣ እንዴት ነው የደረሰ፣ ለምን አፕዴት አይሰጠን የሚል ጥያቄዎች ሲነሱ ነበረ። ያው የቃለ ሕይወት መጨረሻው የመሪነት የበላይኛው አካል ጠቅላላ ጉባኤ ነው። ለሱ ለቦርድም ሪፖርት ካረግን በኋላ እንደገና ለምዕመኖችም ሌሎችም ሁሉ ለማሳወቅ ስላሰብን እስካሁን አቆይተነዋል። አሁን እንግዲህ 5 ዝግ አካውንቶች ነበሩን። በ5ቱ ዝግ አካውንቶች እስከዛሬ ከሰዓት ድረስ ያሉትን የገቡትን የገንዘብ ብዛት የገንዘቡን መጠን ለመግለጽ ነው። ብርሃን ባንክ አካውንታችን ላይ 23,965,76 ብር ገብቷል። 23,001,965,76 በኢትዮጵያ ንግድ ባንክ አካውንታችን 32,694,644,66 32,694,644,66 አዋሽ ባንክ ነው ሌላው ሶስተኛው አካውንታችን 5,000
344,941 ከ90 በአቢሲኒያ ባንክ አካውንታችን 3,809,890 እና በኦሮሚያ ባንክ በነበረን አካውንት 248,355 ብር ገብቷል እና እነዚህ በአጠቃላይ ስንደምራቸው 65,099,796 ከ30 65,099,796 ከ30 ነው በአጠቃላይ የገባው። እንግዲህ ይሄ ገንዘብ ከያንዳንዱ ቀጠና ከልዩ ብረት ካጥቢያዎች የተሰበሰበ ነው። አንዳንዱ በኦንላይን ባደረግነው በቴሌግራም በነበረው ግሩፕ የገባ ገንዘብ አለ። በየቀጠናው ስንት እንደገባ ለመለየት ሞክረናል። ከያንዳንዱ ቀጠና የካሊዮት ስትራክቸር በቀጠና ነው ዋናው እንደምታውቁት። በዛ ዝርዝር የገባውንም ለመለየት ሞክረናል። ግን ገና እየተሰራ ያለ ስራ ስለሆነ የመጨረሻው ውጤት ላይ ገና አልደረስንም። ቀደም በዶክተር ጣሰው እንደተገለጠው ያልሰሩ ህብረቶች አሉ። አንዳንድ ግድ ቦታ በግማሽ ይሰሩ አሉ። ምንም ያልተሳተፉ አጥቢያዎች አሉ። ስለዚህ በየቀጠናው በእያንዳንዱ የተደረገውን ነገር ለጠቅላላ ጉባኤ ያለን ይደረሰበትን ከየትኛው ምን ያህል እንደተገኘ በደረሰ ሪፖርት መሰረት አቅርበናል። ግን ይሄ ገና ስራው እየተሰራ ስላለ ፋይናል የሆነ ስላልሆነ አጠቃላይ ግን እስካሁን የገባው 65,099,796 ከ30 ነው። ይሄ እንግዲህ ቀደም እንደተባለው ከምንጠብቀው በታች ነው። በጣም ከዚህ የተሻለ ስራ መስራት ይቻል ነበር ብለን እናስባለን። የተለያዩ ምክንያቶች አሉ ያልተሰራበት። የመሪ ጥንካሬ ቀደም እንደተባለው እንዳለ ሆኖ አንዳንድ ቦታዎች የፕሮግራሞች መደራረብ ነበሩ። አንዳንድ ቦታዎች የጸጥታ ችግር ነበር። ከኛ ቢሮ ሄደው የሚያሰለጥኑ የሚያስተባብሩት በቦታው አለመድረስ አለመቻል ነበር። የተለያዩ ፕሮግራሞች ጋር ባለ ግጭት በተለያየ ምክንያት ነው። ግን ያው ቀደም እንደተነገረው እስከ ሰኔ 30 ድረስ ሁሉም ያልተሳተፉ ሁሉ አባላትም ቀጠናዎችም አጥቢያዎችም ሁሉ ተሳትፈው ይሄ ገንዘብ ከፍ ብሎ ተሻለ ስራ ለመስራት የሚበቃ ገንዘብ እንዲሆን እንመኛለን፣ እንጸልያለን፣ እናበረታታለንም። እስካሁን እነዚህ አካውንቶች በሙሉ በዝግ ነበር የተንቀሳቀሱት። እዚህ ሳይንቀሳቀሱ በዝግ ነው የቆዩት። በቦርድም በስራ አስፈጻሚም ግን ይሄን ገንዘብ ዝም ብሎ ማስቀመጥ ሳይሆን አሁን የተጀመሩ ስራዎችን ማስቀጠል፣ የማስተር ፕላን ስራ ወጪ አሁን የሚጠይቀን አለ። የተጀመሩ የመንገድ ስራዎች፣ ሌሎችም ስራዎች አሉ። በተለይ ይሄን ገንዘብ ቶሎ አንቀሳቅሶ ማዕከሉ ወደ ተሻለ ደረጃ እንዲሄድ በፍጥነት ስራው እንዲቀጥል ስለተወሰነ አካውንቶቹ የተወሰነው ገንዘብ የተንቀሳቀሰ ስራው ይቀጥላል። ማስገባቱ ግን እንዲቀጥል እናሳስባለን። ያ ደግሞ የገባውንም አዲስ የሚገባውንም ገንዘብ እንዲሁ በየወቅቱ እየተከታተልን ለመመኖቻችን የምናሳውቅ ይሆናል። በዚህ የተሳተፋችሁትን ሁሉ እግዚአብሔር ይባርካችሁ ለማለት ወዳለሁ። እኔም በበኩሌ እግዚአብሔር ይባርካችሁ ብዬ መጀመር ፈልጋለሁ። በርግጥ የተሰበሰበው ቅድም እንደተገለጠው ከምንጠብቀው በታች ቢሆንም ይሄ የሆነበትን ምክንያት በትክክል እናውቀዋለን። በድንገት የተጀመረ ስራ እንደሆነ ይታወቃል። አብዛኞቻችን አጥቢያዎችም ቀጠናዎችም ህብረቶችም በእቅዳችን የያዝነው ስራ አልነበረም። ነገር ግን እግዚአብሔር በረዳን መጠን በዚህ ጉዳይ ላይ በብዙ የተረባረባችሁ ወገኖች ስላላችሁ እግዚአብሔር ይባርካችሁ ማለት እንወዳለን። ደጋግመን እንደገለጽ ነው በጣም አስቸጋሪ ስፍራ ላይ ያላችሁ ወገኖች፣ በቁጥር ትንሽ የሆናችሁ ወንጌል ገና ባልተሰራጨባችሁ አካባቢ ያላችሁ ወገኖች፣ ለራሳችሁ እንኳን ያምልኮ ጣቢያ እየተቸገራችሁ ያላችሁም ቢሆን በዚህ ጉዳይ ላይ የተሳተፋችሁ አላችሁ፣ የጸጥታ ችግር ባለበት አካባቢ ሁሉ ጭምር በዚህ ካልተሳተፍን ብላችሁ ብዙ የተጋችሁ ወገኖች ስላላችሁ ልናመሰግናችሁ እንወዳለን። ሌሎችም ትልልቅ አጥቢያዎቻችን እንደ ትልቅነታችሁ መጠን በሰፊው የተሳተፋችሁ እንዳላችሁ ስለምናቅ እግዚአብሔር ይባርካችሁ ማለት እንወዳለን። ነገር ግን ከቤተክርስቲያናችን ስፋት ካለን የአጥቢያ
ምእመናን ብዛት አንጻር የሰራነው ገና ነው እጅግ በጣም ጥቂት ነውና እስከ ሰኔ 30 ድረስ ሁላችንም በያዝ ነው አቅም ያዝናችሁን ስልቶች ይዘን እንድንቀጥል በጌታ ፍቅር ልናሳስባችሁ እንወዳለን። በዚህ አጋጣሚ ግን ማለት የምንፈልገው በተለያየ መጠን የምንሰራው ስራ ገና አላለቀም። የሀብታ ሰባሰብ ስራ በጣም ሰፊ ስራ ብዙ ስልቶች ያካተተ የነደፍነው አለ እሱን እንቀጥላለንና እና ሰባሰብን ያልነውን እስከምንደርስ ድረስ የምንቀጥል ይሆናል። ነገር ግን እስከ ሰኔ 30 ባለ ጊዜ በተለይም የቤተክርስቲያናችን አባል ሆናችሁ ምናልባትም ካቆየ ነው ስራ በተለይ በከፍተኛ ቢዝነስ የምትተዳደሩ ሰዎችን በሚመለከት ካቆየ ነው ስራ ውጭ ያላችሁ ወገኖች የተለያየ የግል ስራ ያላችሁ አነስተኛ ቢዝነስ ያላችሁ በመንግስት መስሪያ ቤት በተለያየ ስፍራ በኃላፊነት የምትሰሩ ወገኖች በመንግስታዊ ባልሆኑ ድርጅቶች የምትሰሩ ወገኖች እንደሌላው የቤተክርስቲያናችን አባል በሰፊው ስትሳተፉ ለማየት በጣም እንጓጓለንና በተከፈተው የቴሌግራም ቻናል በተከፈቱት እነዚህ ዝግ አካውንቶች የራሳችሁን ኮንትሪቢዩሽን ያደረጋችሁ ብትሳተፉ በጣም በጣም ደስ ይለናልና ይሄንን ልናበረታታችሁ እንወዳለን። ምክንያቱም በዛ ልክ ብዙ ተሳትፎ ያያየን ስለአይደለ ነውና ይሄንን እንድታረጉ በጌታ ፍቅር እናሳስባለን። እስከ ሰኔ 30 ግን ሁለት ትልልቅ ስራ ተጨማሪ ስልቶችን ተጠቅመን የሀብት አሰባሰብ ስራ እንሰራለንና እነሱን ለመግለጥ ያክል አንደኛ አቆይተን የነበረውን በከፍተኛ ቢዝነስ የምትተዳደሩ ሰዎች በዚህ ስራ ላይ እንድትሳተፉ ዝግጅቶች እያደረግን ነው ያለ ነው። ያንን እስከ ሰኔ 30 ድረስ የምናሳካበት ይሆናል ማለት ነው። ብዙ ሰዎች በዚህ እየተዘጋጃችሁ እንድትቆዩ በጌታ ፍቅር ልናሳስባችሁ እንወዳለን። እንደተባለው አሁን የተመረቁ ስራዎች አሉ። ነገር ግን በተለያየ መንገድ እነዛ ስራዎች የተመረቁ ነገሮች ወደ አገልግሎት ቶሎ እንዲደርሱ የምናደርግበት በገንዘብም በአይነትም የሚፈልግ ስራ አለ። ስለዚህ በገንዘብም በአይነትም ለዚህ ስራ እንድትተባበሩ የምታደርጉበት መንገድ እናመቻቻለን። ለዛ እንድትዘጋጁ በጌታ ፍቅር ልናሳስባችሁ እንወዳለን። በሁለተኛ ደረጃ እህት አብያተ ክርስቲያናት እህት ክርስቲያናዊ ድርጅቶች የኩርፍቱ ማዕከል ምንም እንኳን በቋላዩት ስም የተጠራ ማዕከል ቢሆንም ከጥንት ጀምሮ በነበረበት ዘመን ሁሉ አብያተ ክርስቲያናትን ሲያገለግል የቆየ ማዕከል ነው። ወደፊትም ቢሆን ይሄ ማዕከል እንደተባለው ዶሮ ማምረት አትክልት ማምረት ብቻ አይደለም ስራው የሚሆነው አብያተ ክርስቲያናት የሚጠቀሙበት ክርስቲያናዊ ድርጅቶች የተለያዩ ስራዎችን የሚሰሩበት ለትውልድ መታነጽ የየራሳቸውን ድርሻ የሚያበረክቱበት ለመሪዎች ስልጠና መዘጋጀት ለሚሽን ዝግጅት ለወንጌል ዝግጅት በተለያየ መንገድ የምትዘጋጁበት የምትጸልዩበት የምታርፉበት ስፍራ ስለሚሆን እናንተንም እጃችሁን ከኛ ጋራ እንድታደርጉ እድል ለመስጠት በዚህ እስከ ሰኔ 30 ባለ ጊዜ ወደ እናንተም የምንደርስበት ይሆናል። እነዚህ ሁለት ስልቶች ተጨማሪ አድርገን የሀብት ማሰባሰቡን ስራ እንሰራለን። እግዚአብሔር ይረዳናል እና በዚህ ከኛ ጋር እንድትሆኑ በጌታ ፍቅር ልናሳስባችሁ እንወዳለን። በድጋሚ እስካሁን ድረስ እጃችሁን ከኛ ጋር ያደረጋችሁ በጸሎት በሐሳብ በተለያየ መንገድ እያገዛችሁን ያለ እግዚአብሔር ይባርካችሁ እንላለን። ስራው ይቀጥላል። በእነዚህ ሁለት ስልቶችም የሚያቆም አይደለም። ሌሎችም ተጨማሪ ስልቶች ይኖሩናል። እነሱም ወደፊት ደግሞ በሚኖረን ጊዜ የምንገልጠው ይሆናል። ጌታ ይባርካችሁ።